ወደሱ ነው የምመጣው አሁን አሁን ኢንፎርሜሽን ወሰርክ ኢንፎርሜሽን ስትወሰድ الحكم على شيء فرع عن تصوره هنا هذا يوسركو انفورميشن صوره يسطحال صوره كامله يسطحال انقدي كعاقل اند عاقل هنا ستاسم يا صوره هنا كامله كسطح بهالا كذا حكم تنزيل لتادرغنا معنات فرد لسطنا حساب لتبيان بيان بيان لسطنا حساب لتسترالفنا سلازي موياين اتغافونينا كمبيوتر ساينس تماري اندمهوني انفورميشن توسدال انبوت يبال ኢንፑት ማስገባት ነው አሁን ምን እናስገባውኛ በተለያየ ኢንፑት እንትሮች አሉ አይናችን አይተ ታስገባለ ጆሮ ሰምቶ ያስገባል ምላስህ ቀምሶ ምትላቸው ነገሮች አሉ አልሐዋስል 5 ምትላቸው ነገር አለ ወይስ ሲታ ምትላቸው ካስገባ በኋላ አንድ ኢንፎርሜሽን ወደ ኮምፒውተር ከገባ በኋላ ፕሮሰስ ይደረጋል በአምሮ ፕሮሰስ ታደርጋለ ከዛ አውትፑት ሰጣለ ምላስህ ይናገራል እጅ ይፈጽማል እግር ይራመዳል ከዛ በኋላ ይصدቁ ሀው ይከዚቡ እንዳሉት ማለት ነው ሶ አሁን እንዴት እንደምናስገባ አይተናል እንዴት ነው የሚወጣው ኢንፎርሜሽን ደግሞ ከሌሎች ጋር መዓመላ ምታደርገው እንዴት ነው እንዴት ነው ከነሱ ጋር ምትዋረው እንዴት ነው ተንዚል ምታደርገው አንድን ህክም ማለት ነው ወደሱ ነው የምመጣው እንግዲህ ኡስታዝ ላይ ነው ያቆምኩት መሰል ተፈጠረ መረጃ ለህብረተሰብ ለመስጠት ወይም ለሌሎች ለመስጠት እንግዲህ መረጃ የሚባል ነገር እውቀት ሊሆን ይችላል ብቻ ሁሉም ነገር ወደ ማህበረሰብ ለማውጣት ስልምና ያስቀመጠው ምንድነው ያረጋግጥከውን የምታውቀውን ማረጋገጥ ስታስገባ አረጋግጥ ተባከል ልታወጣው ስትል ደግሞ ያ የምታውቀው መሆን አለበት ያለው እዚህኛው ላይ ፈተበየኗል ስታስገባ አረጋግጣል ስታወጣ በእውቀት ይሆናል አጂ ولا تقف ما ليس لك به علم علم በጉዳው ላይ እውቀቱ የሌለህን ነገር አትናገር አትናገር አሁን ማን ነው በሚያወራው ነገር ላይ በቂ እውቀት ያለው ለምን እንደው ሲባል እነሰማ والبصر والفؤاد كل اولئك كان عنه مسؤولا አሁን አንተ መልእክት ልታስተላልፍ ነው ስታስተላልፍ ምላስህ አንደኛ ማስተላልፍ ያንተ ነው ጆሮህ ከዛ ልብ አምሮ ምናም ፕሮሰሰር ጋር ለሶች እነዚህ በተናገሩት የመልቂያማ ተጠያቂ ናቸውና የማጣቀው ነገር አትናገር አሁን ሰዎች የሚመስላቸው ከሆነ ቦታ የመጣ መረጃ ወይም ፌስቡክ ላይ ያነበበው መረጃ ወይም የሆነ ሰው መተወከል እንዲህ ነው የተባለው መረጃ እነሱ መስሎት መልሶ ያወጣዋል ያኮ ዛጋ ከፌስቡክ እና ከትዊተር ያገኘው ትዊተር እንደውም በቅርቡኮ ክስ ቀርቦበታል ክስ ቀርቦበታል በጣም ፌክ የሆኑ አካውንቶች እየበዙ ነውና ዓለም እየተተራመሰች ስለሆነ ምን ይሻላል ሁላ ተብሏል አይደል ሐሰተኛ መረጃን አስመልክቶ ሐሰተኛ መረጃ በጣም እየበዙ ነው ከሚል በመነሳት አሁን ጀዚራ ሶስት ሰሞኑን አንድ የሰራው ዶክመንታሪ ፊልም ነበርና 20 ሺ ሙዘይፍ የሆኑ አካውንት እንትኖች ተገኙ ፌክ የሆኑ አካውንት ተገኙ የትዊተር ብቻ ነው የፌስቡክ የምናምን አይደለም 20 ሺ ሃያሽዎቹ ደግሞ ፈንድ የሚያደርጋ ካላለ ገንዘብ የሚከፈል ለምን ውሸት እንዳወሩ እከሌ እንደዚህ እንደዚህ ቆና እከሌ በዚህ ቦታ እንዲያወራ ውጤቱ ግን የዛ አውትፑቱ ምንድነው በሰዎች መካከል ጥላቻ መንዛት ነው በሰዎች በሰው ልጆች መካከል የመጨረሻው ውጤቱ ግድያ እንዲፈጠር ማድረግ ነው የሚያደርጋም እነሱ ለሁማሪ ቡኽራ ከስም የሚያደርጉት ነገር እነሱ ከዛ በኋላ እነዛን የፈጠሩ ሰው ሌላ ያራሳቸው እንት ሊኖር ይችላል ይሆናል አላኩልያል በስልምና ወንጀል ነው አሁን ይሄ ያልተጣራን ማስረጃ መውሰድ حرام ነው ማጣራት ወጅብ ነው አይደል ነው ያልተጣራን ዕውቀቱ የሌለህን ነገር ለሰውስ ማስተላለፍ حرام ነው የምታውቀውን መስጠት ግዴታ ነው በቃ ይሄ ነው የሚሆነው እነዚያውን አምር ወነህ ነው ያለበት ይሄ ራሱ እነዚያውን فتبينوا ولا تقفوا ميزانቸው فاعبدوا الله ولا تشركوا به ሰላውን በአምር የተነገ አምር ሆነ የተነገሩ እንትኖች በጣም ትንሽ ናቸው አምር ሆነ አንዱ ነገር ብቻ ከተነገረ በዲዱ በኦፖዚቱ ይታወቅ ነበር አሁን ሶላት ስገዱ ገብቶ መተኩል ከነው ማለት ይታወቅ እነዚህኞቹ ግን ሐሰተኛ መረጃ አታስገቡ ብሎ ዝም አላላቸውም ዕውቀቱ የሌለህን ነገር እንዳታስተላልፍ ይሄንኛውን በዚህ ያለበት ዋንኛ ምክንያት ለማጣራት ፕሮሰስ ለማድረግም ብለህ የሆነ ቦታ ላይ ሴቭ ልታረጋግጥላለህ የመጣው መረጃ ምክንያቱም ልታስገባው ትችላለህ
ያን ይወሰርከው ማስረጃ ወደ ማስረጃ እስከምቀየረው ድረስ ማስረጃ ሲሆን ነው አይደል? ዒልም የሚሆነው ዒልም ሐቂቂ ዒልም ለየቂን وعلم اليقين ما نورال علم اليقين وعلم وعلم الحقيقي ما نورال لبد ما اتليست اسكو ظن درس اجتهاد انكون يغباو كالن كعلم اليقينو اسكو ظن تتشلال اتليست انه كذا بلاي كن شكنا وهم كغبا فذاك مصيبه اهون ميلوت بزي لا علماء تنستو ماننياوم سو ماورات يلبتم ملكت ماستلالف يلبتم ማነው የሆነ የሆነ ነገር መጻፍ የለበትም ኢላ አልዒልሚን ኡቃን ላይ ተመርኩዞ ቢሆን እንጂ እኔ ኡቃት የሚባለው ነገር ሰዎች በምን መልኩ እንደሚረዱት አላቅም ለምሳሌ አሁን በቀላሉ እንወሰድና ዝም ብለ አንድ አሁን አንድ ነገር ሲናሳና አንድ የፖለቲካ ፓርቲ ብታነሳ ብልጽግና ብትባል ብልጽግና የብልጽግና ለመተቸት ወይም ደግሞ ለመደገፍ ለመደገፍ መቸም አይጎዳኝም ብለህ አይጎዳኝም ቻ በቃ ለጆሱሱሉ ለትል ትችላለህ ለመቃወም ግን እኮ ያን የብልጽግና ፕሮቪዥኑ አንብበህ አናላይዝ አድርገህ ፖሊሲውን ካነበብክ በኋላ ራስህ እኮ ነው በነገሩ አይደለም ታነባለህ ታረጋግጣለህ ከዚህ በኋላ ይሄ ፖሊሲ እዚህ ቦታ ላይ ሊጎዳ ይችላል እዚህ ቦታ ላይ እንዲ ሊያመጣ ይችላል እሱ ደግሞ የሚፈቀድልህ ገንቢ የሆነ ሐሳብ ለማቅረብ መተቸት ካለበት አግባብ ባለው በእውቀት እንድትተች ነው የሚጠይቀው ሳታውቅ ግን ብድግ ብለህ መጮህ እኮ حرام ነው በወደ ሃይማኖትም ብላ ተወለብት በፈል ወደ ሃይማኖትም ብላ ለምሳሌ አሁን አንድ ሰው ቁርአን በደንብ ሳይቀራ ኪታብ ሳይቀራ ሌሎችን መውቀስ ሳይኖረው ታላላቅ ዑለማዎችን ስም ያነሳል ኖሩ ሊያነሳ ይችላል ኢብኑ ሐጀር ሊያነሳ ይችላል ገዛሊ ለበኸይር ሆኖ ገዛሊ ሊያነሳ ይችላል በዚህ ደግሞ ሌላው ደግሞ ይመጣና ቡንቱ የሚያል ሊያነሳ ይችላል እዚህ ደግሞ አንዱ ይመጣና አብኑ ባዘሊ ይችላል እዚህ ደግሞ አንዱ ይመጣና ደግሞ ቀርዳይ ሊል ይችላል አንዱ ደግሞ ሐሰናል አንዱ አንዱን ይሰርባል አንዱ አንዱን ይሰርባል ሰድቅኒ ቢላሂ العظيم ابن تيميه ለሚሳደበው ሰው ሐል ቀራት ምን ኪታብ ابن تيميه ከየትኛው ነው ያነበብከው ለጠይቀው አላነበብም ኖውን የሚሳደበው ሰው ሐልቀራት ምን ኪታብ ይሸይ ማቀራ ቀርዳው የሚሳደበው ሰው ሐልቀራት ምን ኪታብ ይሸይ አልቀራም እንደው በጣም እንደው አፎን ኡስታዝ ጥሩ ማሳያ ላምጣልህ ደሞ አቀደም አንተ በህይወት የተከስተናም ታላ እኔ በህይወት የተከስተ ላምጣልህ ይሁን የዓለማዊ ስብስብ ነበር ስም አልጠቅስም ይሁን አገር ነው የዓለማዊ ስብስብ ላይ አጋጣሚ ሻይቡና ላቀርብንም ተገኝቼ ነበር እዛ ላይ የሆነ አካል ትችት ተነሳ የሆነ ዓሊም ነው እሱ ይቆል ከዛ ወከዛ ምናምን አሉ አጋጣሚ ሆኖ ደሞ ስለዛ ሰው ማዕሉማት ነበርኝ እኔ አንብቤ ነበር እና በአጋጣሚ እንዴ ያሬ እሱ እንደዚህ ይላል እንዴ ምናምን ብዬ ጠየቅኩኝ ጥያቄውን ስጠይቅ አዎ ይላል ተባለ የትኛው ኪታብ ላይ ስል hatta የጻፈውን ኪታብ እንኳን አያውቁም ይሄ የተናገረው አካል ሙሽ ጃሂል እኮ አይደለም ቢሲፋ ዓሊም የሚባል ሰው እንኳን እዚህ ደረጃ ላይ ይሳሳታል መጨረሻ ላይ ተረጋግተን ስንዋራ ጉዳዩን ይሄው ኪታቡ ይሄን ነው የሚለው ይሄ እሱ ቀውል ሳይሆን የሌላ ቀውል ነው ስለዚህ ከየት ነው ያገኘው ስለው ከረድ መጽሐፍ ነው ያነበበው ሰውየው የረድ መጽሐፍቶች ደግሞ ረድ ማለት ምላሽ ለአጻፋ የተጻፉ መጽሐፍቶች አሉ በሰለን ያንተን ከጠላሁ ባንተ ላይ የሆነ ነገር ጽፋለሁ ካለ ያላልኩትም ብሏል ብለ መጀመሪያ ያላልከውም ብሏል ብዬ ከዛ በኋላ በጥሽ ቀጥዬ ምን ብዬ ምናምን ልጽፈው ይችላል አሁን ዘመኑ በጣም ምቹ ነው ለዚህ ነገር ግን አንድ ሰው ኡስታዝ ሰዒድ ማን ነው የሚለው ነገር ማውቅ ሲፈልግ መጀመሪያ አንተ የጻፍከው ያነባል አንተ የጻፍከው ነገር ከሌለ አንተ የተናገርከው ቪዲዮ ያያል ያውም ይሄን ቪዲዮ ማመሳሰል አለ ምን አለ ወይም ደግሞ በቀጥታ የበለጠ ጥሩ የሚሆነው ሸፋህየን ካንተ ካንደበት መስማት መቻል አለበት ይሄ ካልሆነ በታሪክ ለአለሁ እንዲ ሊሆን ይችላል ከዚህ አንጻር ከዚህ እድገቱ ከዚህ ዒልሙ ከዚህ እንትኑ አንጻር ተብሎ የመጨረሻ እህቲማል ነው የሚያስቀምጠው እህቲማል ከሆነ ደግሞ ህክም ደግሞ ተንዚል አይደረግም ማለት ነው በዛ ካል ላይና እንዲህ አይነት ህዘሶች ስለውቀት በውቀት ላይ የተመረኮዘ አንድ ጊዜ በፕሮፌሰር ላፒሶዚ ኢትዮጵያ እዚህ ወደዚህ የመጣው ነበርና አዝሉ አስወድ የሚል መጽሐፍ አለ ነጂብ ከይላን የጻፈው ግብጻዊ ነው ጋዜጠኛ ነው እሱ ጋር እሱ ጽሁፍ ላይ ይሄ መሐመድ አሊ ንጉስ ሚካኤል እስልምናውን ሙሉ በሙሉ እንተን አላደረገ ራሱን ደብቆ ነው እንጂ ያሳለፈው ለዚህ ማስረጃዬ እያሱ ነው ብሎ ነው የሚጽፈው ይሄን ያሳየው ለፕሮፌሰር አይ ይሄ እኮ የውቀት መምዘኛ አይደለም ማለት
ለምን ስለው አይ የተጻፈ ሁሉ እኮ የውቀት መመዘኛ አይደለም አጂ ማንንም ተነስተ ማጣሪያዎች አሉት አለኝ እንዴ ተጻፈ ጽሁፍ ማጣሪያዎች አሉት ተጣርቶ ከተረጋገጠ በኋላ ነው መልሶ ወደ እንትን የሚያርፈው ይሄ አሁን እኔ እንደ ታሪክ ላይ ጻፍልኝ ወይም ታቀዋለሁ ይብትለኝ አላቀው ማይቀበል እንደዛ አይነት ታሪክ ላይማ ኩራፋ እንደብትነውና እንደዛ ነው ብሎ መለሰልኝ ስለዚህ ምንድነው እንትን እንዳይ ዋናው ነገር ምንድነው አሁን ያለው እንደው አሁን ያለው ተጨባጭ ሁኔታ የሚያጣራ ሰው የለም ስፔሻሊ በሙስሊም ሆነ በፖለቲካ በሰዎች የሰዎችን ክብር በመንካት ላይ የተመሰየ የተጠመደ ትውልድ ነው ያለው ሱብሃንአላህ አላህን መፍራት የሚባል ነገር በታሪክ የለንም ዛከላህ ኸይር እስኪ እዚህ ጋር ወደ ኡስታዝ አህመድ ልምጣና እንግዲህ ወላ ተክፉ ለክ ወላ ተክፉ ማለይ ሰለከ ቢሂ ዒልሙን እውቀት በሌለህ ነገር ላይ ምንም ነገር አትተንፍስ እኮ ነው ጸጥ በል በቃ ተወቁፍ አስፈላጊ ነው እዚህ ጋር ما ليس لك به علم ان السمع والبصر والفؤاد ما سمعت ان السمع والبصر بين والفؤاد لبه دمو بزو ነገሮችን አስተውሎ ኢንፎርሜሽን ይወስዳል ማለት ነው እነዚህ ሶስት ኢንፑት እንትኖች መሳሪያዎች ያመጡልህ ነገር አንዳንዴ እኮ አምሮህም እኮ ዝሎ ወህም ነገር ሊያመጣልህ ይችላል ይሆናል አይነህም ጥቁሩ ነጭ አድርጎ ሊያሳይ ይችላል ጆሮህም ባጢሉን ሐቅ አድርጎ ሊያሳይህ ይችላል ስለዚህ በደንብ አናላይዝ ካደረክ በኋላ ከዛ ምላስህም ይናገረው እጅህም ይተግበረው እግርህም ይንቀሳቀስ ይፈልከውን ከዛ በኋላ ሐቅ ነው ብለ ካመንክ ሄድ ነው ይያለ ያለውና ኢንፎርሜሽን ለሰዎች እንዴት አድርገን ነው ተደራሽ የምናር ደሞ ይሄ ሲባል ደሞ ለማንስ ነው የምትናገረው ደሞ ይመጣል خاطብ الناس على قدر عقولهم ደሞ ልታመጣው ትችላለህና ምንድነው እዚህ ጋር የተገነዘብከው ነገር ማሳብ ነው ይገደም ፕሮተሰክ ብለው እንጂ ያው አሁን ሰፊ ሰዓት ሰጣለሁ ለኡስታዝ ትንሽ እንትን ያደረኩ ይመስላል ኢንሻአላህ አሁን ሆላ ይደረደሩ مرحبا አምሽሩ ادخل الى الوجه እንደውም ቁርአን ሳቢቅና ላሂቁ ሰናዩ ይሄ ቁርአናት ላሂቁ ማለት ነው ከታች ያለው ሐሳቡ ሲተሳ የቁራተኞች ምንጭ እንደሆነ የሚያሳይ ከታች ያለው ቁርአን የቁራተኞች አደለም ባላህ ላይ በሰው ላይ ድንበር የሚያልፉ ሰዎች መሆኑ ከታች ላይቁ በሰያለ እና ያለች እንግዲህ ግን ምንድነው ኦርደር እንስተውና ወስብስብ ላይልባቸው አላህ ንግዚህ ሐሳቦች ዝም በጣም ሲሰፋ ማህበረሰብ አድማጫች ያው የሚይዙት ነገር ሊሰፋባቸው ወደ ውስጥ የሚገባ ነገር ታብሎ በሸሪዓ የተገደቡ ነገሮች አሉ እንዳታስገባቸው ማለት ነው ለምሳሌ እንጃኩን ፋስ ይሆን አይደል ጥላቻን የተሳሳተ ኢንፎርሜሽንን ሰነድ እስልምና የሰለም ሰነድ የማያውቀው ዕውቀትን በሐራም የመጣ ገንዘብ እንዳታስገባ ያልግድ ነገሮች አሉ። ብዙ ነው በሰፊው ካየው ማለት ወደ ውጭ እንዳታወጣ ደግሞ ሲልህ ካንተ ጥላቻ ለሰዎችም እንዳይወጣ ወላ ተክፉ ማለት ሰነድ ዕውቀቱን የሌለህን አትናገር ጥልቅ ጥልቅ አትበል ካንተ ከውስጥ ወደ ውጭ የሚወጣ ማለት ነው የሚዘረዘሩ ነገሮች አሉ። ሳሂድ ሳሂድ ማለት ነው ቁርአን ምንድነው? እስቲ ነው ስለ አዳምተና ቁርአኑ ሲ ማነቀቀ ያለውራችሁ ትንሽ ልቀራላችሁ። አዑዙ ቢላሂ ሚነሽ ሸይጧኒ ረጂም ወላ ተክፉ ማ ለይሰ ለከ ቢሂ ዒልም ወላ ተክፉ ማ ለይሰ ለከ ቢሂ ዒልሙ ኢንነ ሰምዐ ወልበሰረ ወልፉአድ إن السمع والبصر والفؤاد كل أولئك كان عنه مسؤولا ولا تمش في الأرض مرحا إنك لن تخرق الأرض ولن تبلغ الجبال طولا كل أولئك كان عنه كل أولئك كان سيئه عند ربك مكروها من يأكل زغنا يقول لنا دغين يا مهون يقول لسبت كم يقول في القرآن أوردر حتى بابكو قالاتو تشيني ميزر الزرباتو أوقاتو يلندهن أو تتحت الناقر سيك يا أوقات منشو تشنو تطيّاك يا درلو يا أوقات منشو مالت إن السمع هذا وقتكو وسائل العلم نو جوره قال سماح بمن انت كزو حساب وقت اللي تاغنيال عينك دمو البصره عينك كالاي كالا نببه اللي ماغنيت تشلاله والفؤاد بجوره يسمعه بعيني هيو سبسبو ميزلو مولد انذي كله يتازند لمن مرى يقربال ملائكه زي لا ميصفاتو سلاله بس السرعه
ምርመራ ላይ ቀርበው ትጠይቅበታል። እንደምትጠይቅ ካመንከና ካወቅክ ደግሞ ተደቀቀ ያድርክ ወላ ተፈው ባለ ስለትብ ኦኬ ትይለለ እንዴት ተብለስጥ ያላቁ ሰምቸው ነው ከዛ ነው ላይባል ለምን ነው ላይቁ ያልኩ ወሳ ወላ ተምሽ في الارض مرحسن ብዙ ጊዜ ቱሩ ፍራተ የሚስሉት ናቸው ያላህንም አልኩን ተእዛዙን አንቀበልም የሚሉት ማሳያ ነው ከታች አመጣው ይሄን አንተ በእውቀት ደረጃ ብቻ አይደለም አካላዊ ማንነትህ ራሱ አደብና ስርዓት እንዲኖረው ተቆም ማደረግ ቁራት በመደብ ላይ ቆም ሁለት ይድ ስትሄድ አረማመድህም አስይት ተስተካከለ መሪትን አሰረብ አትተራረብ ሰዎችም ለምን አነ ኸይሩ የሚል ስሜት አትፍጠር ወንተ ወርጅ ማለት ነው ጋራን አትስበት አደብ ለማስያዝ ነው የሰው ልጅና ሱረቱ ኢስራ ላይ የሚገኝ አንቀጾች ናቸው ይሄ በስነ ስርዓት የሰው ልጅ አደብ ለማስያዝ ነው እና ሐቂቀተን ብዙ የምናደርጋቸው ተፍሪጦች በሚተኝነት በምንም አይደለም ማንንም ሰው ማጣራትም አንፈልግም አንዳንድ ጊዜ እኔ አሁን ቁርአኑን ስታነበው አምሮይ ላይ አንድ እየመጣ ያለ ሐሳብ አለ ኩሉ ኡላኢከ كان عنه كان سيئه عند ربك مكروه አሁን ላይ የዘረዘርካቸው በሙሉ ከታች በአንድ ማሰሪያ ነው ያሉት ሁሉም በተመሳሳይ መልኩ ጥያቄ ወስደ شوف አሁን ኪብርን አንሳ ኪብር ለሙእሚን የሚገባ እንትን አይደለም الكبر ازاري الله جل وعز هي كبر የሚባለው ነገር የኔ ብቻ ነው ማንንም ይሄንን ነገር فمنازعني የሚለው ነገር አለ በሐዲስ አልቁርስ ማለት ነው ነብዩ አለይሂ ሰላቱ ወሰለም لا يدخل الجنه من كان في قلبه مثقال ذره من كبر كبر ወይም ኩራት ልብ ውስጥ ትንሽም የጎመን ዘር ፍሬ ታህል ያለችበት ሰው ጀነትን አያያትም አይገባትም ብለዋልና حتى هون كزي እኛ እንደቀላል አስበን ፌስቡክ ላይ አገኘተን ወይ ለማሳቆ ወይ ደሞ እንትን ለማድረግ ብለን የምናስተላልፈው እንትን ከዚህም ከሽርክ ከአቂዳም ጋር የተገናኘ ነው ማለት ነው ጉዳዩ ይሄን ካደረከው ጀስት ጀነት አትገባም ካለው ጋር ተያይዟል ከተቆጠብክ ደግሞ ከጀነት ሰዎች እንደምትሆን ለምሃለው ማለት ሌላው ምንድነው አሁን ጥላቻን አታውጣ ተባለል ለምሳሌ ወላ ተቅ ማለት ሰው ዒልሙ ተባለ ቀጥሎ ጥላቻ ለምን ይወጣል ካለ ጥላቻን ሰዎችን የምትተቸው የምትሳደበው ቢድን ልክተባስ ምንም መነሻ የለም ምንም ነገር የምትጠቅሰው ከቁርአን ከሐዲስ የለም ዳአው ምን عندي انفسهم ነው ቁርአን ምን عندي انفسهم ነው ሐሰደን ምን عندي انفسهم ልና ነብዩን የሚመቀኛቸው ሲናገር ከራሱ ነው ከራሱ ከሰውየው ነው የሚነሳው ጥላቻ የሚያደርገው ውዴታስ ፍቅር ስትለው መነሻው ተባሳደቆ ከቁርአን ከሐዲስ ይዞ ነው ሰዎችን የሚወዱ ስትለው አሁን ምን عندي انفسهم ነው ዘከላ ምን ነገር ነብዩ ሰለላሁ ዐለይሂ ወሰለም ማሳያ ልገርና አንድ ሰው መጣና ገልቆ ጥሩ ሰው አላቸው ማለት ምን አደረገ ማለት ነው በሰው ይወለ ብይን እየሰጠ ነው እገሌ ቁጥሩ ቢማረፍታ በምን አቡ ቁጥሩ ሰው ሆኖ ማለት አረ ረሱላህ አንድ ሰው ይወሱ ያየው ቀለሰለስ ስለሚል ፈገግ ስለሚል በተለያዩ መገለጫዎች ይኛል አይደለም ማለት እገሌ ጥሩ ነው ብለህ ለማለት አለ አንድ አብረው ሙሳፊር ነው ሰፈሩ ታላ አብረው ሰፈሩ ታይቶ አንድ ሶስት ቀን አረ ጎረቤት ዝም አይታው አሬብ ገንዘብ ሰጣው ሳይታውል አሬብ ነገር ባለም እኮ ሊታገት መስከረን አይደለም ጥላቻን ሰው ልጅ ላይ ለተመሰረት ቀርቶ አይደለም ጦሩ ነው ብለህ ለመመስረት እንኳን እስልምና የራሱ ቃይዳ ነው በዛ በቃይዳ እንዲሁ ከአንድ ዝም ብለህ ከመሬት ተነስተህ ተዝኪያ ሰጥም ላንድ ሰው ከሱኩ ማሻአላ ተክይ ነው ሱኩ ማሻአላ እንዲህ ነው አትልም እንዲሁ ከመሬት ተነስተህ ደግሞ ትችት አትሰጥም ማለት ነው ሁሉም በዒልም ላይ የተመሰረተ መሆን መቻል አለበት ነው በነገራችን ላይ ሰዓታችን በጣም እንትን ያደረገን የመጨረሻ ንግግር እሺ ቢስሚላህ ራህማን አይ እኔ ምንድነው መሰለህ ይሄ ውቀት የሚባለው ነገር አማና ነው ነገ የመልቂያማ አላህ ፍትውላችን ምን ቀርባለ አሁን እያንዳንዱ ሰው የሆነሽ ነገር መጣይ ተብሎ ሁሉም ከዚህ በላይ ግን ሌላ ነገር አለ የመልቂያማ ሲሆን ለላይ ይከብዳል ከዚህ አሁን ካለንበት ዛሬ ካለንበት ስጋት አላህ ነፃ ያውጥና የውመ ይፍሩል መርኡ ሚን አኺህ ይባላል ሰው ልጁን አባቱ ልጁን የሚሸሽበት ቀን አለ ነብሰ ጡር በቁም በደንግጣ መታሰረበት ሰዎች ሳይሰክሩ ሲሰከሩ የሚመስሉበት ቀን ይመጣል ይዛለ ተጠያቂ ምን ሆነበት ነገር ለመጠበቅ እኔ ምን ነግራው አንድ ነገር መናገርን ፈልገው ነገር በተለይ ለሙስሊሞች ማለት ምክንያቱም አራት አምስት ነገሮች ላሳ ወደዳችሁትም ደስ አላላችሁም ሱም የሚሆነው ምንድነው ብዙ ጊዜ
የሆነን ነገር የሚያራግቡ ሰዎች የራሳቸው የሆነ መስልሃ አላቸው በቃ እኔ መናገራቸው የውመል ቂያማ አላህ ፊት የሚቀርብ ጥቀብ የምታውቱ የውመል ክሽፋ የዛን ጊዜና ሁኔታው ትግልጥ ሲል የሚታወቀ የዛን ጊዜ ዛሬ አይታወቅም ሐቂቃ ዛሬ ግን ለመተቸትም ህጋለ ላለመቀበልም ህጋለ ለመደገፍም ህጋለ እንደገና ደግሞ ለማረምም ህጋለ ከዚህ ውጭ በሆነ ሁኔታ የሚሰራው ስራ በሚገባ በግልጽ ቋንቋ ለማስቀመጥ ፈልጋለሁ እኔ የምለው ለምሳሌ አብደላህ ሼክ አብደላህ አልሐራሪን ብድግ አድርጎ ሲሳደብ ሲያወግስ ምናምን የሚውል ሰው መጀመሪያ قبل ከመሳደብ በፊት kitabቸውን በሙሉ ሙልጭ አድርጎ ያንብብና ስተቱ ምን ላይ ነው ብሎ ሲደርስ ስተቱ በስድብ ነው በውግዘት ነው በየትኛው ነው የሚታረመው ብሎ ባለሙያ ይጠይቅ ወይ ደግሞ ራሱን ጠይቅ መጀመሪያ ያንብብ ሼክ ፈውዛንን ነበር ለምሳሌ ሼክ ፈውዛን ወይ ሌላ አንድ በሰለፊ እንትሳብ የሆነ ሼክ አንስቶ የሚሳደብ ሰው ከመሳደቡ በፊት መጽሐፋቸው ልክ ማርጉ ያንብብ ምን ለማለት ነው የፈለጉት ምንድነው ያሰቡት ምንድነው ልያቸው ብሎ ያንብብ ይሄን ካየ በኋላ ስተት ነው ብሎ ካመነ ስተቱ ትችት ወይ መተቸት ወደ ይታረማል ወደሚለው ስቴፕ ይሄዳል ወደ ስቴፕ ነው የሚሄደው መሳደብ ግን አሁን ዝም ብሎ ብድግ ብሎ አይችልም አሁን ሼክ ቀርዳዊ ወይም ሼክ ሐሰን አልበናንን ወይም ሼክ ሰቆጥሩ ለሚያነሳሰው ሊኖር ይችላል እነዚህ ሰው ከዛም አንድ ብቻ ስላደረሰው ነው እንጂ ብዙ ነው ለሳምፕል ላይ ፈለጉት ማንሳት የፈለገ ሰው ሰዎች የነገሩትን ይዞ ሳይሆን ያናፈሰ ራሱን መጉዳት ያለበት መጀመሪያ አንዱን መጽሐፍ ያነባል የራሳቸው በነሱ ላይ የተጻፈ አይነበብም ሐራም ነው ነውር ነው አለም የሌላ ሰው መጽሐፍ ያነብ ራሱ አንብቦ ራሱ ነው የሚተቸው ራሱ አንብቦ ራሱ ነው እንትን የራሱ መጽሐፍ ታነባል ካነበበ በኋላ ስተቱ ምንድነው ይሄን ከማለቱ በፊት የሚሰጡት ትችቶች የሚሰጡ እንት ሐሳቦች የቲፎዞ የጥላቻ ናቸው እነዚህ ደግሞ ሐቂቃ ለማናገር ብዙ ወንድሞች ብዙ እህቶች እውነት መስሏቸው ሚሳደቡ ሚያወግዙ ገዘባቸውን የሚሰጡ በጣም ብዙ አሉ። የውመል ቂያማ ግን ጉዳው በዚህ መልኩ አይደለም ያለው። የውመል ቂያማ እያንዳንዷ ነገር አንዲት ነገር አትቀርላ ሰጊረተ ወላ ከቢረተ አትቀርም። የውመል ቂያማ ሲቀርብ የተናገር ነው ያወራ ነው ምን ያላ ሁሉ በሙሉ መጽሐፉ ላይ ጓዲሩ ሀዘ ሰገረተ ወላ ከቢረተ وكل انسان الزمن هو طائر في عنقه ነው የውመል ቂያማ እያንዳንዱ ሰው kitabun አንገቱ ላይ ለሚጣለቀለት እቅራ kitabaka ከፋ بنفسك اليوم ዛሬ የተናገርከውን ዱንያ ላይ ሆነ የተቸውን የተሳደብከውን ያወጣውን ያወረድከውን አንበብ የሚባልበት ቀን ይመጣል ስለዚህ እኔ ልላችሁ ፈልገው ነገር የስድብ ሃይማኖት የለም የመተቸት ሃይማኖት የለም የጥላቻ ሃይማኖት የለም ወንድማማችነትን በህግ የሰበከ ቁርአን ነው ነብዩ የፍቅር የመሐባ የእዝነት ነብዩ ረህማናቸው የይቅርባይ ነብይ ናቸው እስልምና ሰላም ነው ስተት ቢኖርኝ እኔ ስተት ቢኖረው ስተት ቢኖርሽ ስተት ልናርምበት የምንችለው ህግ ተቀምጧል ከዛው ጫሉ ነገሮች ይኛ አይደሉ ሳናረጋግጥ የምንሰራው ስራ የውመል ቂያማ እንደሚያስጠይቅ ልብ ብላችሁ የቲፎዞና የግርግሩ ወሬ ተታችሁ ለማንሳት እንኳን ለማወቅ ከተፈለገ ምንጩ ጋር ሄዳችሁ አንብቡ ከጎናችሁ ያሉት ሁላችሁ ሁሉ ከሁሉም በኩል ያለውን ተውና ሂዱ والله العظيم صدقوني بالله العظيم ከይህ ሁሉ ማጣጫ የሚመጣው ሐሰተኛ መረጃ መሆኑ በካታር ካላረጋግጣችሁ ውሸታም ነው ተንደረሽ አንዱን ለመጥላት አንዱን ለማሳደድ አንዱን ለማውገዝ አንዱን የሆነ ነገር ብሎ ሲያሜ ለመፍጠት ክሬት የተደረጉት ሐሳቦች እጅግ በጣም እንትኖች ናቸው ይሄ በእስልምና በጣም የተወገዘ ነው እነዚህ ነው ሐሳቡ የሚያውጠነጥነው ራሱ እነዚህ ነው በግልጽ ሲቀመጡ እነዚህ በፖለቲካውም ይሆነው በማህበራዊ የሚሆኑ በማህበረሰብ ውስጥ የሆኑ ችግሩ ማለት ነው በአንድ ሰው በሚያወራው ወሬ ምክንያት ብዙ ሚሊዮን ሰዎች ሊያልቁ ይችላሉ የውመል ቂያማ ያለው ግን ተጠበቀ ሆኖና ይሄንን ሳይረጋግጡ ማስረጃ ወደ ውስጥ መውሰድ የማናውቀውን ትክክለኛ እርግጠኛ ያልሆንበትን ሲሉስ ሊሆን ይችላል እኮ የሚባል ነገር የውመል ቂያማ የለም እና ይሄን አጣርቶ እንትን የማለት ነው اللهم انا بلغت ان شاء الله اني انا سمي سوت ادرشالو يومل قياما امانام سلوونه جزاك الله خير عند سو مشغول هون يالبت بسو يسالم براسو انت سلام ميصافو انت تكشالو انت قبل مغبو بتشان انت كقبل متكسكسو بتشان على جبي الله فيكم قوم بتشان امتتطيقو جهنم مغبو جنت مغبو بتشان
በሰዎች መስጉል ከመጥተው በራሰ ሙህተሲ በራሰ መርማሪ ብትሆን ነጻ ተወጣለ በቃ የትም እንት ስለማይል ማለት ነው። ስለዚህ ሐቂቀተን እኔ እምለው የቁርአን አያት የመጨረሻ ቢኖር ምንድነው ሱራቱ አልአዕራፍ መጨረሻ ላይ ምን ይላል? ኢነ الذين اتقوا ተቀዩቹ አላህን የሚፈሩት ሰዎች ኢነ الذين اتقوا اذا مسهم طائف من الشيطان تذكروا فاذا هم مبصرون طائف من الشيطان كنتك شيطان يوسوس بمولو سميت دينو المعزاتو مسكاتو بمولو شيطان طائف من الشيطان تذكروا استواي ساستوساتو ولو قدم يروناتو يغسسالو قدم يروناتو قران سانبو قدم يروناتو دعوه سمو قدم فاذا هم مبصرون ودون تمركاش غراقني لمند كلما انو غري سيسادبي نبرو ምን ለማግኘት ማናጀር እየሰጠኝ ነው? እገሌን ስወዱስ የነበረው በአቁ ነው በመንድነው ተذكروا فاذا هم مبصر حسبت الناس راسهن فتش እንድታደርገውና ራስህችንን ፈትሽ ነው ምንም ከዚህ በላይ ማዕሊክ ለልበላክ ስለሆን ከዚህ በላይ ምንም የለም። ዛከላ خير ጥሩ ጥሩ ሐሳቦችን ወደናንተ سنደርስ ቆይተናል يعني تقوى ብሎ ማለት الله سبحانه وتعالى ባዘዘን ቦታ ላይ መገኘት ነው الله ከከለከለን ቦታ ደግሞ መታጣት ነው። ስለዚህ ሁለቱም ነገሮች የتقوى እንደ ምሳሌ ናቸው። ኡስታዝ መጨረሻ ላይ ያነሳው ሐሳብ ማለት ነው ለዚህ አሁን ብዙ ሾኮች በስተዋል በፖለቲካው ዘርፍ በቴዱ በማህበራዊ በቴዱ በሸሪዓችን حتى በመስጂዶቻችን የተለያየ ሾኮች ሊኖሩ ይችላሉ። كماقال ابو هريره رضي الله عنه وارضاه هل ذهبت في طريق يعني كثير الشوك شوك يبزابت መንገድ ላይ ሄደሃሉ ይነበር ያሉት ስለ تقوى ስለ አላህን መፍራት ሲጠየቁ ማለት ነው። አው እጄ ታዳ ምን አደረክ يعني شمرت ازاري شرጤን ከፍ አድርጌ ተጠንቅቂያችን ቦታ አለፍኳት ሀሁ التقوى خلاص تقوونك انت እየተገበርከው ነው ብለውታል ማለት ነው። ስለዚህኛም ሾክ በበዛበት ዓለም ውስጥ ነው ያለነውና ግራቀኙን አጣርተን ሐሳብ سنወስድም ሆነ ሐሳብ سنናስተላልፍ ግራቀኙን እናጣራ የሚል የመጨረሻ ኹላሳችን ነው የሚሆነው። እንግዲህ አላሁመ ኢና በለግና እኛ እንግዲህ አድርሰናል ተመልካቹም ይቀበልናል ብለን እናስባለን። ትክክለኞች ከሆነን ከአላህ ነው ትክክል ካልሆነን ደግሞ ከራሳችን የሚሆነው ማለት ነው። ስተት ካለብን አረሙን ተታረማለን። አብራችሁን ስለቆያችሁ ከማመስገኔ በፊት ግን እንዲህ ተጠጋግተን ስለመቀመጣችን ይቅርታ እንጠይቃለን። ከኮሮና በፊት ቀድበን የተገናኘን ሰዎች ስለሆነ ምንም ሌላ ጋር ንክክ የለንም ሶ እርስ በራሳችን ስለሆነ ብዙ እንዳትጠራጠሩ ኢንሻአላህ ትን ሰበብ ለማድረስ ሞክረናል። የቻልነውን ያህል እንግዲህ አላህን ፈርተናል ብለን እናስባለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።